ሰላም እናንተ ይሁን። ባለፉት ጊዜያቶች የተለያዩ መሪዎችን አባቶችን ወንጌላውያንን አንብተን ስናወያይ ነበር። በተለያዩ ርዕሰ ጉዳዮች ላይ ለትውልዱ ባላደራ ማን ነው? ዛሬ ደግሞ ትውልዱን ከምን ጠብቀው በሚል እንግዳ ይዘን መጥተናል። ነቢይ ዘነበ ጥሪያችን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ። ነቢይ ባርክ። አመሰግናለሁ። እስቲ ፕሮግራማችንን ውይይታችንን በዛዎች እግዚአብሔር ሆይ እናመሰግናለን። ደግሞ እንድንሆንልህ ከምትፈልገው አንጻር ልንሰራ ከሚገባን አንጻር እንድንነጋገር እንደዚህ አይነት መድረክ ስለሰጠህን እናመሰግናለን። በሚሆነው ነገር ሁሉ ለአንተ ክብርን ለቅዱሳን መታነጽ ምክንያት የሆነ ፕሮግራም እንዲሆን በስምህ እጸልያለሁ። አሜን። ዘነበ እስቲ ራስን በማስታወቅ ጀምረልን። እሺ፣ እኔ ዘነበ ግርማ እባላለሁ። በአዲስ አበባ ማንነት ቤተክርስቲያን በነቢያትና አብነት ክፍል መምሪያ ኃላፊ ሆኜ የማገለግል እንደገና በኢትዮጵያ ማንሄድም አብሬ እንደዚሁ ማገለግል እግዚአብሔር ባሪያ ነኝ። ተባረክ። እንኳን ደህና መጣ። እስቲ ወደ መጀመሪያው ጥያቄ እንሄድና በዮሐንስ 21:17 ላይ ኢየሱስ ለጴጥሮስ ከሰጠው አንዱ ኃላፊነት ግልገሎችን ማሰማራት፣ ጠቦቶችን መጠበቅ፣ በጎችን ማሰማራት ነው እና ትውልዱ በእግዚአብሔር ቃል ላይ መሰረት ያለው የመንፈስ ቅዱስ ማደሪያ መሆኑን አውቆ እውነተኛ ደቀ መዝሙር እንዲሆን ባላደራዎች ከምን ይጠብቁት? ትውልዱ ከዚህ ጋር ተያይዞ በብቃት በፍሬያማ እንዴት አድርገን ማሳደግ እንችላለን? ትውልዱ በጣም መሰረታዊ ጥያቄ ነው። ምናልባት ቤተክርስቲያን በወጉ እየመለሰችው ያልሆነ ግን ደግሞ ልትመልሰው የሚገባ መሰረታዊ ጥያቄ ነው። መቼም አሁን ወደ ጥያቄ ከመምጣቴ በፊት አንደኛ የመጨረሻው ዘመን ነው። ዘመኑ አስጨናቂ ነው። እንደገና ከዚህ የመጨረሻ ዘመን ጋር ተያይዞ ሰዎች ሁሉ የሚሆኑት ነገር አለ። በተለይም ደግሞ ወደ ቤተክርስቲያን ውስጥ መጣ እንዲሁ ብዙ ፈተናዎች ያሉበት ጊዜ ነው። ግን ደግሞ የመጨረሻውን ዘመን ተንተርሰን ያሉትን ነባራዊውን ፈተና አይተን ይህንን ለመመለስ የሚበቃ ቅዱሳን እንደዚህ ያለው ሁኔታ በትክክል አልፈው ለፍሬ እንዲበቁ የሚያደርግ ደግሞ ዝግጅት ቤተክርስቲያን አሁን በአብዛኛው ብዙ ዝግጁ የሆነች አይመስለኝም። መቼም እንደምታውቀው አንድ እረኛ ከብት ሲያግድ የከብቶቹ አይነት ናቸው። ያረገዘቻለች፣ የወለደች ደግሞ አለች፣ ደግሞ ተወልደው ገና እምቡር እምቡር የሚሉ ደግሞ አሉ፣ እንዲሁ ደግሞ አድገው የበቁ የመብቃት እድሜ ላይ የደረሱ ደግሞ አሉ። በዚህ መጠን የሆኑ በጎች አሁን ቤተ ክርስቲያን ውስጥ አሉ እና በዚህ መጠን ደግሞ እነዚህን ለመምራት አየ በበቁት በጎች ልክ ግልገሎቹን መንዳት አትችልም። ልክ ያዕቆብ ለኤሳው እንዳለ ከከብት ጋር በአብዛኛው በጣም ተገናኝቶ የነበረው ያዕቆብ ስለነበረ በተቃቀፉ ጊዜ እና አብረን ወደ ቤታችን እንሂድ ባለው ጊዜ አንተ ሂድ፣ እኔ የሚያጠቡ አሉ፣ የሚሸከማቸው አሉ፣ በቀስታ እየመራሁ ይዣቸው እመጣለሁ እና እዛ አገኛለሁ ሲለው እናንሰማለን መጽሐፍ ቅዱስ ላይ። እና ቤተ ክርስቲያን አሁን ወደድንም ጠላንም በተለያየ የእምነት ደረጃ የህይወት አቋም ደረጃ በእድሜ ደረጃ በጣም የተለያዩ በጎች በርቷ ውስጥ ገብተዋል። እነዚህን ሀንድን ለማድረግ ወይም እነዚህን በትክክል ይዞ ለፍሬ ለማብቃት በየደረጃዎቻቸው የሚበቃቸውን ትምህርት የሚበቃቸውን እግዚአብሔር ጸጋ ሊያሳድጋቸው የሚችለውንም ደግሞ ምቹ ድባብ መፍጠር የቤተ ክርስቲያን ኃላፊነት ነው ብዬ አምናለሁ። ምናልባት ሀሳብህን አግኝቼው ከሆነ ቆንጆ። ይሄ አሁን ከመምራቱ ጋር በጎችን ከመጠበቅ አንጻር ጋር ያው ትውልድ በተለያዩ ሁኔታዎች ላይ ተጽዕኖ ተግዳሮት አለበት። እንዴት እናስታጥቀው? ከዚህ ጋር ስትከተል አሁን ካለ ታንክ ዩ ምን ማለት ነው? ለምሳሌ ተዝ ካለክ በጎች ሲሰጥ እግዚአብሔር ከበጎችን ማገጃ በትር ይሰጣል። እንደምታውቀው መቼም በዚህ የሚያው ኪዳን አሁን በበትር አይደለም። በትር በትክክል ስንረዳ ትምህርት ነው የሚለው ትርጉሞችን ስናያቸው እና አሁን በጎቹን ልንጠብቅ የምንችለው ልክ አንድ በጎ እረኛ በበትር በጎቹን እንደሚጠብቅ ከጠላቶቹ አሁንም ከተለያዩ ጥቃቶችና በዘመኑ ካሉ ብዙ ትምህርቶች የሚጠበቁት በጎቻችን
እጃችን ላይ ባለው መጽሐፍ ቅዱስ ቃል ወይም በእግዚአብሔር ቃል ወይም በበትር ነው። ያም በትር የእግዚአብሔር ቃል። በዚህ እግዚአብሔር ቃል በጎችን እንደየመጠኖቻቸው መቼም አሁን እንደምታውቀው ብዙ ቀውሶች ያሉ ይመስላል። ሰው ሁሉ የራሱ መሪ ይመስላል። ሰው ሁሉ ከመጋቢው ይልቅ በተለያየ መንገድ ስለ መንፈሳዊ ነገር በጸሎት ይሁን በአገልግሎት የሚያውቃቸውም ሰዎች መጋቢ አርጎ ወይም መሪ አርጎ የሚቀጥልበት ጊዜ ይመስላል። ለዚህ ሁሉ መሰረታዊ ችግር እንደምናውቀው ቅዱሳን ወይም በጎች ከእግዚአብሔር ቃል ጋር ያላቸው ግንኙነት በጣም ደካማ ከመሆኑ የተነሳ የመጣ ነገር እነሱን የመንዳት የመጣ ነገር እነሱን የመምራት ምክንያቱም የሚጠበቁበት የላቸውም። ቤተክርስቲያንም በጎቿን በሚገባ መጠን በእግዚአብሔር ቃል ፕሮቴክት እያደረገች ስላይደለ አሁን ላለው ችግር መባባስ ምክንያት ሰው በእግዚአብሔር ቃል ስለራቅን ጭምር ነው። ስለዚህ ቤተክርስቲያን በትሯን ማንሳት፣ ማገጃዋን ማንሳት፣ የእግዚአብሔርን ቃል ማንሳት አለባት ብዬ አምናለሁ። ተባረክ ነቢ ዘለበ። በአንደኛ ቆሮንቶስ 12 ላይ የተለያዩ የጸጋ ስጦታዎች ለቤተክርስቲያን ተሰጥተዋል። ለአንዱ የመፈወስ፣ ለአንዱ ታምር ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስት መለየት፣ ሌሎችም ብዙ የተጠቀሱ አንዱ ቤተክርስቲያንን ለማነጽ እና ትውልዱ ጤናማ ሆኖ የተመጣጠነ እድገት እንዲኖረው መሪዎች፣ ነቢያቶች፣ አስተማሪዎች ምን ያድርጉ? ይሄ በጣም በጣም መሰረታዊ ጥያቄ ነው። እንደው ባጭር ደቂቃ መልሼልህ አንተን በጥያቄ እንደምትረካ ብዙ ባላስብም እንዲሁ ግን ሀሳቡን እንካከም። እንደምታውቀው መቼም ስለዚህ ነገር ከማንሳታችን በፊት ቤተ ክርስቲያን ከተመሰሉበት በአዲስ ኪዳን ከተመሰሉባት አንዱ በአካል ተመስላለች። ቅዱሳን ሁሉ ደግሞ እንደ ብልት ሆነው ውስጧ ገብተውባታል። ቤተ ክርስቲያን አካል ናት። ብልቶች ሁሉ ደግሞ እንደ አንድ ብልት ሆነው ግን አካሉ ላይ የአካልን መገንባት አስተዋጽኦ በማድረግ አካሉ ላይ እንደ ብልት ሆነው ገብተዋል። ይሄ ማለት ምንድነው? በአካል ውስጥ ብዙ ብልቶች እንዳሉ ብልቶቹ ሁሉ የራሳቸው ስራ እንዳለ የጸጋ ስጦታም ልክ እንዲሁ ነው። አይን በጣም ጤነኛ ቢሆን ከማየት ውጭ ስራ የለው። አንድ አገልጋይ አሁን ከሚያገለግለው ይልቅ በጣም እንዲያገለግል ከዛ ከተሰጠው በላይ አካሉን የብዙ ብልቶችን አገልግሎት መሸፈን አይችልም። የአንድ ቤተክርስቲያን ትልቁ ስራ ነው ብዬ የማምነው እኔ መቼስ መሪ ስለሆንኩ ብልቶች የቱ ጋር ሲሆኑ በትክክል ፈንክሽን ማድረግ እንደሚችሉ አካሉ በእነዚህ ሁሉ በብልቶች ስራ ተጣምሮ እንደሚገነባ ሁሉ በጸጋ ስጦታዎች ሁሉ ተገንብታ እስከ ጌታ ቀን ድረስ ምንም ሳይጎልባት ፍጹምና ሙሉ አካል እንድትሆን ቤተ ክርስቲያን በዚህ ነገር ላይ ምናልባትም ትልቁ ስራዋ ከግሬት ኮሚሽን ቀጥሎ ድነው የመጡ ብልቶችን በትክክለኛ ቦታዎቻቸው እንዲሰማሩ ማድረግ እንደገና ደግሞ ጸጋዎች ሁሉ በትክክል ፈንክሽን አድርገው የክርስቶስን አካል እንዲያንጹና እንዲገነቡ ማድረግ ወይም እንደዛ ማድረግ ማስቻል የቤተ ክርስቲያን ትልቅ ስራ ነው ብዬ አምናለሁ። ባይ ዘ ዌይ አካሉ ተገንብቶ ሙሉ የሚሆነው ደካማ በሚመስል ብልትም ጭምር እንደሆነ ሁሉ የጸጋ መበላለጥ በብልቶች መበላለጥ እንደሌለ ሁሉ በጸጋ መበላለጥ ሳይሆን እያንዳንዱ መንፈስ ቅዱስ እንደወደደ እያካፈለ ይሰጣል እንደሚል ብልቶቹ የየራሶቻቸው ስጦታዎች አሏቸው። ሁሉም በስጦታዎቻቸው አካሉን ሲያገለግሉ አካሉ ይገነባል። ቤተ ክርስቲያን የዚህ ትልቅ ኃላፊነት አለባት ብዬ አምናለሁ። እንደሚታወቀው ግን አሁን መቼም ከችግር አንጻር መፍትሄ ማውራት የለብንም፣ ከመፍትሄ አንጻር ነው ችግር ማውራት ያለብን እና እንደምናየው ግን አሁን እንደዛ አለ። አንድ ስጦታ ሌሎቹን ሁሉ የመገበር ማለት የመቆጣጠር እና ሁሉን በሱ ስር የማድረግ እና በዛ ስጦታ ስር ሰዎቹ ሁሉ ደግሞ ተጠባባቂ ማድረግ ሌሎቹ ሁሉ የዛ ብልት ታናጭ ሆነው እነሱ ግን ፈንክሽናል እንዳይሆኑ አገልጋዩ ሰራተኞች እንዳሉ እንዲሰማ የሚያደርጉ በጣም የተሳሳቱ አገልግሎቶች አሉ። ግን ያ መንፈስ እያካፈለ እንዲሁ እንደሰጠ ብልቶች ሁሉ እኩል ስጦታዎች ሁሉ እኩል እንደሆኑ አውቃ በሁሉ ጸጋ ደግሞ ቤተክርስቲያን የምትታመስ ስትሆን እንዴት አስፈሪ እንደምትሆን በመናፍስቱም ዓለም በሚታየውም ዓለም ብዙ መቼም እንደምታውቀው በእኛ ሀገር ጽንፎች አሉ። በጣም በማስተማር የሚያገለግለው ሰው ዋናው ትምህርት ነው ብሎ እንጂ የሚገለጠው
በሙሉ በሆነው ጸጋ ስጦታ አገልግሎት አይደል እንደዚህ እንደሚል ቆሮንቶስ ማነው ማቴዎስ 4 ላይ የተወደደችው ጌታ አመት ሉቃስ 4 ላይ ማለት ነው የጌታ አመት ብሎ ሲናገር አቅርቦቱ ራሱ እንደምታቀው ፓኬጅ ነው። ይሄ የተወደደ ጌታ አመት ለድሆች ወንጌል ነው፣ ለታሰሩ ደግሞ መፈታት ነው አይደል የሚለው፣ ለጎበጡ መቅናት ነው። ስጦታዎቹ ፈንክሽን ሲያደርጉ አንድን ሰው አየ ለምሳሌ በመናፈስ ስርዓት የታሰረ ሰው ተከታተ ትምህርት ብታስተምረው አይፈወስም። መጀመሪያ ከስርዓቱ መፈታት አለበት። የተፈታን ሰው ደግሞ በተፈታበት ዓለም ላይ ተፈቶ ነፃ ሆኖ እንዲኖር በትምህርት ማነጽ እና ስጦታዎች በባህሪያቸው ተደጋጋፊ ናቸው፣ እኛንም ነጣጥለን እንዳይደጋግፉ ያደርጋቸው እንጂ እና ልክ እንደዚሁ ቤተክርስቲያን ሙሉ ናት። በአምስቱም ኦፊሶች በስጦታዎችም የተደራጀች የተዋቀረች ናት እና በዚህ መጠን የሰራባት ቤተክርስቲያን ምን ያህል አስፈሪ እንደሆነች ቅዱሱ መጽሐፋችን ይነግረናል። እና አሁን ባለ ሁኔታ ግን ብዙ ክፍተት እንደሚታይ እናስባለን። ከዚህ ጋር ተያይዞ አሁን ስለ አካል እያወራን ስለሆነ አንዳንድ ጉባኤዎች ላይ ለምሳሌ በነቢያት አገልግሎት ሊሆን ይችላል ከተለያዩ ስፍራዎች ይመጣሉ፣ አዳዲሶችን ይኖራል እና አሁን ነፃ ይወጣሉ፣ ይፈወሳሉ። ከዛም በኋላ ወደ ነበሩበት ቦታ ይመለሳሉ። ሲመለሱ የሚቀበላቸው የሚያሳድጋቸው አይታይም። በቤተ ክርስቲያን በአካል መካከል ኮኦርዲኔሽን አይታይም። እና ኃላፊነት የለብንም ወይ እንደ አካል መስራት ካለብን? ካልሆነስ ምን ማድረግ አለብን? በዚህ እኔ ባየው ነገር እስማማለሁ። በአብዛኛው እንግዲህ ነስንብዛ የበዚህ ጸጋ እንደማገለግል ይታወቃል። ወደኛ አጥቢያ ኮንቴክስት ብንመልስ እንደዚህ የሚሰሩ የሙሉ ጊዜ አገልጋይ አለን። ለምሳሌ አሁን ነገ የፍሮዶ ቢፎስ ፕሮግራም አለ። በዛ ፕሮግራም ላይ ሪስክ ሌላቸው እና ነፃ የሚወጡ ከስርዓት በቸርቾቻችን አገልጋዮች ይያዛሉ። የሚፈልገው መንፈሳዊ ቁመና ላይ እስኪደርሱ ድረስ በጸሎትም በምክርም በእግዚአብሔር ቃልም ያንጿቸዋል። እንደዚህ ከሆኑ በኋላ ከተለያየ ቸርች መጥተው ሊሆን ይችላል ወደ እንሸኛቸዋለን። እዛ ላይ ጋር መቀጠል የሚፈልጉም ከሆነ እንደዚህ አይነት ተከታታይ ስራ እንሰራለን። እውነቱን ለመነጋገር አሁን በአብዛኛው እንዲህ እያገለገልን ያለን በአብዛኛው ብዙዎቻችን ላይ የሚወድቅና የሚጮ መንፈስ እንጂ የምንፈልገው ማስወጣት ላይ እና የወጣው መንፈስ ወጥቶ እንዲቀር መስራት ላይ በአብዛኛው ብርቶች አይደለም። ያው በአብዛኛው የምንታወቅ ብዙ የምናየው ነገር ስላለ ማለት ነው። ከዚህ የተነሳ አንድ ሰው ላይ የወደቀው አጋንንት በየሳምንቱ ይወድቃል። መጽሐፍ እኮ የሚለን ባስወጣ ነው ቁጥር ለከፉ አጋንንቶች እየዳረግ ነው። ምክንያቱም በወጣው ምትክ ቅዱሱ ካልገባበት ወይም እግዚአብሔር ቃልና እግዚአብሔር መንፈስ ያንን ሰው የማይቆጣጠረው ከሆነ ራሱ ኢየሱስ ሲነግረን ተዘጋጅቶና ተሰናድቶ ስለሚያገኘው የከፉትን ደግሞ ይዞ ተመልሶ ይገባል። ከዚህ የተነሳ እንዲህ የሚጸለይላቸው ሰዎች ነፃ ሆነው የሚቀሩ ካልሆነ የከፉ አጋንንቶች የበለጠ እንዲያሰቃዩቸው ለበለጠ ስቃይ እየዳረግናቸው ነው። እና ቤተክርስቲያን በዚህ ነገር ላይ በከፍተኛ ሁኔታ ልትሰራ ይገባል። ሁለት ነገር ነው ምለ አንደኛው ካልቶሻሸን በጣም ብዙ ቤተክርስቲያን ላይ አሁን በመናፍስት ማስወጣት ላይ ከህመም ነፃ እንዲወጡ በአብዛኛው ቤተክርስቲያን እያገለገለች አይደለም። ውስን ቦታ ነው የምናየው እንደዚህ አይነት ነገር። ምንም ነገር የማናየባቸው ምንም የተገለጠ ነው ይሄ እንደዚህ አይነት ነገር አለ። ቤተክርስቲያን በዚህ ስጦታዎች ሰዎች ነፃ እንዲወጡ በጣም መጸለይ ያለባት ብዬ አምናለሁ። ቅዱሳንን አገልጋዮችን በማበረታታት ወደ እንደዚህ አይነት አገልግሎት ሰዎች እንዲገቡ የማድረግ ምክንያቱም መናፍስትን ማስወጣት የጸጋ ስጦታ ነው። ልጅ መሆን ዳግም መወለድ ይበቃዋል። ላመኑትም ብሎ እነዚህ ምልክቶች ይከተሏቸዋል ሲል እነዚህ ምልክቶች አጋንንትን ያስወጣሉ ሲል አጋንንትን ለማስወጣት በተለየ ሁኔታ በነቢያት ጸጋ ማገልገል አይጠበቅባቸውም። ዳግም ከተወለዱ ይበቃል። ቤተክርስቲያን እንደነዚህ አይነት አገልግሎቶችን ወደ ስክሪፕቸራል ትሩዝ ህዝቡን ወይም ወደ ዘር መለኮታዊ እውነት ሰዎችን በማምጣት አጋንንትን የሚያስወጡ እንዲሆኑ ምክንያቱም እኔ ልነግር ይችላለሁ። አንዳንድ ቦታ ላይ የተዘዋወርኩ አገለግላለሁ ቤተክርስቲያናት ላይ እና ከሚያገለግሉ ሰዎች ላይ ምናልባትም አርፎ ከሚተነቢውም ላይ አጋንንት እየወጣ ነው እና ትደነግጣለህ። በዚህ ደረጃ እያገለገሉ ይህን ሁሉ አመት ሲያገለግሉ እንዴት ተመችቶ ተቀመጠ? ስለዚህ ቤተክርስቲያን በአንድም ይሁን በሌላ ሳታቅ ለእንደነዚህ አይነት መናፍስታዊ ጥቃት
ምቹ አይነት ድባብ ፈጥራለች ወይ? መናፍስት ያለባቸው ሰዎች ሳይጮህ ሳይገለጥ ነፃ ሳይወጡ 5 አመት 10 አመት ከኳየር መሃል ከጸሎት አገልግሎት መሃል ጭምር አሁን አጋንንት ይወድቃል። ስለዚህ ቤተክርስቲያን በዚህ ስጦታ ብልቶቿን በጣም ይማነስ እና በዚህ አገልግሎት ላልዳኑ መድኃኒት ወደ መሆን መምጣት አለባት። አንደኛ። ሁለተኛ ደግሞ እንደዚህ ያሉ አገልግሎቶች የሚካሄድበት ቦታ ላይ በፍጥነት ሰዎች ነው እንዲቀሩ የሚያደርግ ደግሞ አገልግሎት ልትዘረጋ ይገባል ብዬ አምናለሁ። በጣም ጥሩ መልስ ነው የሰጠኸኝ፣ እግዚአብሔር ይባርክ። ከዚህ ጋር ተያይዞ እናውራና ታላቁ ተልእኮ ኢየሱስ ክርስቶስ ለሁሉም ኃላፊነትን ሰጥቷል። ወንጌልን ለፍጥረት ሁሉ ስበኩ። በነቢያትም ዙሪያ ሊሆን ይችላል፣ በአስተማሪዎች፣ በወንጌላውያን፣ ከዛም አልፎ ደግሞ በምእመኑ ዙሪያ ቤተ ክርስቲያን እንዴት ታበረታታል? ትውልድ በወንጌል የማያፍር ምእመኑ ደግሞ በሄደበት አቅጣጫ ሁሉ ኢየሱስን መናገር የሁሉም ኃላፊነት ባላደራነት መሆኑን ተረድቶ ቤተክርስቲያን በዚህ አቅጣጫ ላይ የበለጠ መስራት የለባትም። ታንኪዩ። በጣም ያነሳልኝ ያሉ ጥያቄዎች በጣም ከባባድ ሊወሩ ሊነሱ ልንጸልይባቸው የሚገባ ሀሳቦች ናቸው እና ስለ ጥያቄህም በጣም አመሰግናለሁ። እኔ የዚህ ነገር መጀመሪያ ከፕሮብሌሙ ልነሳለ ከችግሩ ልነሳ። ቤተክርስቲያን እንደምታውቀው በመጀመሪያዎቹ ጊዜ መቼም እንዲህ ለማለት እኔ አሁን ረጅም ዓመት ማገልገል አይጠበቅብኝም። ከሀያ ዓመት በማያንስ አገልግያለሁ። እድሜ ገና አሁን ወጣት ብመስልም ረጅም ዓመት አገልግያለሁ። ምንድን ነው የሚሆነው? መቼም በእኔ ዘመን ብዙ ነገር ሲሆን እንኳን አይቻለሁ። የወንጌል አገልግሎት በቡድን ቤተ ክርስቲያን ልክ እንደ መዘምራን ዘርፍ እንደ ኳየር ያደራጀችው ጊዜ ነው ነገሩ ተበላሸ ብዬ የሚሆነው። ምክንያቱም የቲም ስራ ነው ብዬ በአብዛኛው ለብልቶች ሁሉ የተሰጠ ትዝ ካለህ ኢየሱስ ክርስቶስ ሊያርግ ጥቂት ደቂቃዎች ሲቀር ከደቀ መዛሙርት አንዱ መንግስትን መቼ ነው የምትመልስልን ብሎ ሲጠይቀው ከክርስቶስ ከናፍርት የወጣ የመጨረሻው ቃል እናንተ በዓለም እስከ ዓለም ዳር በዓለም ሁሉ የላኳችሁ ምስክሮቼ ናችሁ ብሎ ነው ያደረገው። የመጨረሻው ንግግር ምስክሮቼ ናችሁ ነው። ምን ማለት ነው? እኛ የዳነው ሰምተን ነው። ምክንያቱም መዳን ራሱ የተፈጠረው በመስማት በኩል ነው። መስማት ደግሞ በማንቀቅ እግዚአብሔር ቃል ነው። ያለ ሰባኪ ስማን ያምናል ይላል እግዚአብሔር ቃል ሲናገር። ከዚህ የተነሳ የወንጌል አገልግሎት የእኛ እምነት በባህሪው የሚወራ እምነት ነው። ማንም በልቡ አምኖ በአፉ ቢመሰክር ይድናል የሚል እግዚአብሔር ቃል የምንናገረውም እምነት ነው የተካፈል ነው። እንድንናገር ደግሞ ኢየሱስ ሲያሰናዳቸው ለዚህ አገልግሎት ቤት ዘግቶባቸው ነው ሄደው። ትዝ ካለ ስለጠረጠራቸው ጭምር ነው። ምክንያቱም ዊዛውት ሆሊ ስፒሪት ዊአርነቲ እና መንፈስ ቅዱስ በእናንተ እስኪመጣ ድረስ ወይም ኃይልን እስክትቀበሉ ድረስ ብሎ ያዘጋጃቸው ትልቅ ትንቢት ከነገራቸው እስከ ዓለም ዳር ምስክር የመሆንን ትልቅ ትንቢት ይህን የመዳን ወንጌል ከፀሐይ መውጫ እስከ መጥለቂያ ቢሰጣቸውም በመንፈስ ቅዱስ መውረድ በኩል የሚያገለግሉት አገልግሎት እንደሆነ ነግሯቸው ያደረገው። ከዛ እንደምታውቀው መንፈስ ቅዱስ ሲመጣ ወዲያ እውነተኛ ምስክር ወደ መሆን መጥተዋል። ከዚህ የተነሳ ምን ማለት ነው? መንፈስ ቅዱስ አሁን በአብዛኛው በቤተ ክርስቲያን ውስጥ እየተፈለገ ያለበት መንገድ ከመጽሐፍ ቅዱስ እንድንፈልገው ከፈለገው መንገድ ይልቅ ሌላ መንገድ የያዘ ይመስላል። እውነተኛው መንፈስ ቅዱስ ይሄ የመጽሐፍ ቅዱስ መንፈስ ቅዱስ በብልቶች ላይ ማረፍ ሲጀምር መጀመሪያ ላያችን ላይ ቅድስና እግዚአብሔርን መምሰል እና እሱን ወደ መምሰል ማደግን ይሰጠናል። ሲቀጥል ደግሞ ተናጋሪ መስካሪ ስለ እሱ ያለ ፍርሃት በግልጽ እንድንናገር አቅምን እና ብቃትን ነው የሚሰጠን። ትዝ ካለ አሁን አትችሉም ልናገራችሁ የምፈልገው ነገር ነበረኝ፣ በመጣ ጊዜ ግን ያ የእውነት መንፈስ እሱ ሁሉን ያስታውቃችኋል ነው። መንፈስ ቅዱስ ወደ አንተ መምጣት ሲጀምር ስለ ኢየሱስ እንድታወራ ነው የሚያደርግን። ባይዘወይ ክርስትና ሰው አልባ እምነት ነው። ኢየሱስን ነው እንድትጮህ የሚያደርግ መንፈስ ቅዱስ። ከዚህ መለኮታዊ እውነተኛ ልምምድ ቤተክርስቲያን በአንድም ይሁን በሌላ መንገድ አንደኛ ይህንን ትልቅ አገልግሎት አዳክመዋለች፣ ሁለተኛ ደግሞ ትንሽ እንቀሳቀሳሉ ብለው የምታስባቸው ደግሞ ቡድን ከፍተው ልክ እንደ ኳየር ክላስ የወንጌል ስርጭት ቲም ተብሎ ለቲም የተተወ እንትን ነው።
ማለት ችግር የለብኝም በዛም ቢገለገል ግን ብልቶች ሁሉ የዚህ ተልእኮ አደራ እንዳለባቸው ማስረዳትና ብልቶች ሁሉ ይሄንን እውነት ከዚህ ተልእኮ ከዚህ መለኮታዊ ተልእኮ የጎደሉ እንዳይሆኑ ማስተማር የቤተ ክርስቲያን ከፍተኛ ድርሻ ነው ይሄ በጣም አምናለሁ። በጣም ችግር ግን አመሰግናለን። ልጠይቅህም ነበር አሁን አንዳንድ ቦታዎች ላይ የምስክርነት ጓድ አሁን ቅድም ያልከው እና ምን ይመስላል መሰለ አሳይመንቱ ለተወሰኑ ግሩፖች እንዲሰሩት ሌሎቹ ተመልካቾች እንዲሆኑ አንዳንድ ቦታ ላይ ስትሄድ ደግሞ አይኔ አመሰክርም ፈራለው አልችልበትም እንዴት እንደምመሰክራለቅ ይሄ አንዱ ችግር ነው እና ምን ማደረግ አለበት? እኔ በዚህ በጣም ደስተኛ ነኝ አሁን ስመልስልህ መጀመሪያ ይህንን ሊያደርጉ የሚችሉ እውነተኛ የቤተክርስቲያን መሪዎችን ማግኘት እንዴት መታደል ነው። ዋኖች እዚህ ነገር ላይ በጣም አይናቸው የተከፈተ ከሆነ እርግጠኛ ማድረግ ከስር ያሉ ሰዎች ሁሉ እንደ ዋኖቻቸው ይሆናሉ። አሁን ግን በአብዛኛው ቸርች አካባቢ ያሉ ነገሮች ሰብስበውናል። ከእንትን ቀጥሎ እንትን ከአንዱ ፕሮግራም ወደ አንዱ ፕሮግራም በጣም ጌታ ያልሰጣት ስራ ላይ በጣም ቢዚ ሆነች ይመስለኛል ቤተክርስቲያን። ይሄ ግሬት ኮሚሽን ወይም የታላቁ ተልእኮ ብዙ ውስብስብ ነገር የለውም። አባላቶችን ለዚህ ማሰናዳት በእውቀት ማስተጣጥቅና በመንፈስ ቅዱስ ኃይል እንዲሆኑ መርዳት የቤተ ክርስቲያን ድርሻ ሲሆን ብልቶች ደግሞ በቂ ሆኖ ይሄን እውቀት ካገኙ በኋላ ከዚህ እውቀት ቀጥሎ ደግሞ ይሄንን እንዲኖሩ የሚያደርግ ቦልድነስን የሚሰጣቸው መንፈስ ቅዱስ ነው። ጥበብ የሚሰጠው መንፈስ ቅዱስ ነው። ድፍረትን አቅምን አረክ ተዝካለ እኮ ለጴጥሮስ እኮ በአንዲት ሴት ፊት ኢየሱስ ከጌታ ጋር እንዳልነበረ ሲዋሽ መጽሐፍ ቅዱስ ይነግረናል። ከመንፈስ ቅዱስ ወርድ በኋላ ግን ሞቶለት እንኳን ያረካበት ሆኖ አይደለም ስለ ክርስቶስ ሞቶ ጭምር ያረካ እስኪመስል ድረስ ተለውጦ እናያለን። የእግዚአብሔር መንፈስ ብልቶች እንዲታነጹ በዚህ እንዲሞሉ በተደረገ ቁጥር ወንጌል እንዲሰበክ ምክንያቱም የመጽሐፍ ቅዱሱ መንፈስ ቅዱስ ወንጌል ነው እንደዚህ ምለ የመጽሐፍ ቅዱሱ መንፈስ ቅዱስ አንተን ሳይሆን ትልቅ የሚያደርገው ክርስቶስን ነው ትልቅ የሚያደርገው በጣም አንተ ታዋቂ ሳይሆን የሚያደርግ አንተ ኢየሱስን በሰው ሁሉ ልብ ላይ የሚከተው ዙፋን የለቀቀው መንፈስ ቅዱስ 2000 ዓመት አልፎታል እንደምታውቀው ክርስቶስን በሰው ሁሉ ላይ ትልቅ ለማድረግ ቤተክርስቲያንን ደግሞ ለሙሽራ የምትመጥነኛ ሙሽራ ትልቅ እየሰራ ነው። ስለዚህ መንፈስ ቅዱስ በተለየ ሁኔታ በጣም የሚሰራው ክርስቶስን ስታነሳበት ነው። ሰዎችም ሲሞሉ ስለ ክርስቶስ ምስክር እንድንሆን የተጠራን እንጂ ዋናው ይችላል። ስለዚህ ቤተክርስቲያን መንፈስ ቅዱስ ላይ በተለየ ሁኔታ መትጋት አለባት። እንደምታውቀው ትልልቅ የሚታወቁ የሚወሩ ትዝታዎችና ታሪኮች ቤተክርስቲያን ካላት መንፈስ ቅዱስ የወረደ ጊዜ ይሆናል። ዛሬ ነው በቴክኒክ በዘዴ በጥበብ መንፈስ ቅዱስ ይተካ። መንፈስ ቅዱስ he's God he's above all እሱ ፈጣሪ እንጂ ኃይል አይደለም። እሱ ፈጣሪ ነው። ይሄ አምላክ ውስጥ ላይ በጣም በሞላ ቁጥር መናገር ፈልገ ብቻ ሳይሆን ዝም ልትል በማትችልበት ዝም ብል እንኳን አልችልም እንድትል የሚያደርግ መለኮት ነው። ስለዚህ ቤተክርስቲያን ወደዚህ መለኮት አይወለድ መምጣት አለባት ይላል። ከመተን ስለመጀመር ውስጥ ሲሞላ የተሞላ ነገር ሲኖር ድድብቀዋት ይችላል ነው። አንዱን አጋጣሚ ምናልባት ከሚቀጥሉ ጥያቄ ጋር ይዥ መልስ ልጨምር እችላለሁ እና የትኛውም አጋጣሚ ላይ ወንጌልን ለመናገር መድረኮች ናቸው። መድረኮቻችንን መጠበቅ ያለብን ምናልባት ታክሲ ውስጥ ሊሆን ይችላል፣ ሆስፒታል ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል እና ኢየሱስን ከመናገር የትም ቦታ ላይ ወደኋላ እንዳንል እና አንደኛው ለምሳሌ በቅርቡ ታክሲ ውስጥ እየሄድኩኝ ነበረ እና እንደ አንድ አማራጭነት ተነሳ እና በአንድ ወንበር ላይ ለሶስት ለአራት ያስቀምጣሉ እና እንዴት ነው ኢትዮጵያ ትለወጥ ብለን ተደምረናል ብለን የምናስበው በሚለው እና በቅንነት እንዴት አንሰራ። አንዳንድ ጊዜ ጨምረን 6000 ብር 7000 ብር በቀን እናስገባ እንችላለን፣ ግን በቅንነትና እግዚአብሔርን ፈርተን 2000 ብር ሊያስገቡ ይችላል እና እያወራሁት ነበር ታክሲስ ቢሆን እግዚአብሔርን ፈርተን በቅንነት የምትሰራ 2000 ብር እዛ ጋር 6 7 ሰው 20 ምናምን ሰው ጭምር ያስገባው አንዴ ይበልጣል እያልኩት ነው እና ስለ ወንጌል አነሳ እግዚአብሔር እንዲባርክክ መጀመሪያ እግዚአብሔር ጽድቅ ፈልግ በጽድቅ ስራ በሚለው ተነሳና ወንጌልን ያ ፕላትፎርም ነበር ለሰዎች እንደዚህ ነው
የትኛው መንገድ ኢየሱስን ለመናገር መንገድ ነው? እና ኢትዮጵያም ትለወጥ ካለን አንዳንድ የጽድቅ ያልሆኑ ስራዎች አሉ። አሁን ስለ ታክሲ ስላነሳሁት በጣም ማታ ላይ ስትሄድ እጥፍ ያስከፍልሃል፣ የሌለው ሰው ደግሞ ምን ይሆን? ስለዚህ ክርስቲያን ታክሲ ሹፌር አለ ወይ? ክርስቲያን ባለቤት የሆነ ታክሲ ሹፌር አለ ወይ? እና ወንጌልን አንደኛው የመመስከሪያ መንገድ በቅንነት በጽድቅ መስራት ነው። ስራችንም አንዱ መመስከር ይችላል። እና አንደኛው መሰራት ያለበት አሁን አንድ የታክሲ ሹፌር ስላነሳውኝ ነው እንጂ በጣም ሰፊ ኤሪያዎች አሉ ወንጌልን በተለያየ መንገድ የምናደርስበት። ከዚህ ጋር ተያይዞ የክርስቶስ አካል የሆነችው ቤተክርስቲያን ብዙ ተግዳሮቶች አሏት። አሁን የምናየው የዘረኝነት፣ የሞራል ውድቀት፣ ከወንጌል ይርቅ የራስን ተድላ መውደድ፣ ሌሎችም አሉ ግን ግለኝነት እና አብያተ ክርስቲያኖች በአንድ ላይ መስራት የለባቸው። ትውልዱ ይሄኛው ተግዳሮት አለው፣ በሆሞሴክሹዋል፣ በሴተኛ አዳሪነት፣ በመጠጥ፣ በአደንዛዥ እጽ፣ ሌሎችም ወጣቶቻችን ተጽዕኖ ይዟቸዋል። እና ቤተ ክርስቲያን አይደለችም ወይ ይህንን ለውጥ ማምጣት የምትችለው? በየትኛው አቅጣጫ ስንስራ ይህም በጣም መሰረታዊ መቼም አሁን ያለውን ቀውስ መሬት ላይ ያለውን ነገር ነባሪያውን ነገር ነው የምናየው። ወደድንም ጠላንም አሁን ፌስ እያደረግን ነው ይህን ሁኔታ እና የችግሮቹ ዝርዝር ከቁጥር በላይ ናቸው። በአንድ ነገር እንግባባ፣ ምን ማለት ነው? ለምሳሌ የስተት ትምህርቶችን እየተከተልክ ቅዱሳንን ለመጠበቅ ብዙ የስተት ትምህርቶችን ባስተማርክ ቁጥር ሰዎችን ካላስተማርካቸው የስተት ትምህርት አትጠብቃቸው። ምን ማለት ነው? 50 የስተት ትምህርት ተፈጥሮ ከሆነ ምድር ላይ 50ውን ካስተማርካቸው 51ኛ ደግሞ ኢንኬዝ ኖሮ ቢሆን 51ኛውንም ካላስተማርክ አትጠብቃቸው። የስተት ትምህርትን በማስተማር ሰውን ከስተት ትምህርት አትጠብቀው። የስተት ትምህርት ግን ማስተማር ጥሩ ነው። ግን ከነዚህ ሁሉ እንዲድን የሚያደርገው አንድ እውነት፣ ይሄ አንድ እውነት መቶ አይደለም ከመቶ ይልቅ ብዙ የስተት ትምህርት ቢኖር ምንም እንዳትሆን የሚያደርግ ወደ ውስጥ የገባው እውነተኛው እውቀት ነው። ቤተክርስቲያን ልክ ራይ ላይ እንዳለችው አይነት ቤተክርስቲያን እየሆነችም ይመስላል። ካልተነቀፉት ቤተክርስቲያን አንዷ እንደምታውቃት ፊላደልፊያ ቤተክርስቲያን ናት። ሁለት ነገር ሲያሞግሳት ታያለ። በዚህ ምክንያት የተከፈተ በሰጥቻሻለሁ ብሎ ደግሞ ሲነግራት፣ አንደኛ ስሜን አልካትሽም ያታል፣ ሁለተኛ ደግሞ ቃሌ ጠብቀሻል የሚል ቃል አለ። አሁን ላለው ሁኔታ እንደምታውቀው አንድ ሰው በስብሰባ በአጀንዳ መግባባት ትችላለህ እንጂ በስብሰባ ሰው አይቀይርም። የሰውን ሕይወት ሊቀይር የሚችል ብቸኛው ቱል ወንጌል ነው። የእግዚአብሔር ቃል ገዳዩን ሰላማዊ ሰው አዲክትድ የሆነውን በሱስ ወደ ክርስቶስ ለማዞር የሚበቃ አቅም አለው። ምክንያቱም የእግዚአብሔርን ቃል በጠራ ቁጥር ሁሉ ጊዜ እግዚአብሔር መንፈስ አብሮታል። ልትለያያቸው አትችልም ቃሉንና መንፈሱ ነው። አየህ፣ ለምሳሌ አንድ ሰው ከሱስ እንዲወጣ በሕክምና ስትረዳ 2-3 ዓመት ይፈጃል እንደሰማሁት። ይሄ ቃል ነክቶት ከሆነ ግን ዊዝን ፍራክሽን ኦፍ ሰከንድ አንድ ሰው ከጥልቅ ሱሰኝነት ፍጹም እግዚአብሔርን ወደ መፍራት ሲመጣ እኛ ምስክር ነን። አሁን እግዚአብሔር የተሰበሰብን ምን በዛው ሰዎች ከዚህ በፊት ብዙዎቻችን በብዙ ነገር አድክት የነበረ ሰዎች ነው። ቤተ ክርስቲያን አሁን ማድረግ አለባት ብዬ ማምነው ብዙ ተቋማት አሉን ብለው ከሚያስቡት መሳሪያዎች በላይ ቤተ ክርስቲያን አንድን ሰው የሚጠቅም ሰው ለማድረግ የተቀየረ ሰው ለማድረግ የሚበቃ አቅም ያላት ቤተ ክርስቲያን ነው። መንግስት ነግሮህ እምቢ ካልክ በህግ ነው ስርዓት የሚያስይዝ። ቤተ ክርስቲያን ግን የእግዚአብሔር ቃልና የእግዚአብሔር መንፈስ አላት። አሁን ላለው ሁኔታ ሰው እየገባበት ላለ ቀውስ፣ ለዘረኝነት አስተሳሰብ፣ ለድብቅ የኃጢአት ልምምዶች፣ አሁን በመጨረሻው ዘመን ላሉ ብዙ ስውር ኃጢአቶችና በአእምሮ መርከስ፣ በህሊና መርከስ ኃጢአቶች የሚበቃ ለመቀደሻ መንገድ አላት። ይሄ የተከበረ እግዚአብሔር ቃልና የእግዚአብሔር መንፈስ ነው። ቤተ ክርስቲያን ወደ አስፈሪነቷ መመለስ ከቻለች በእነዚህ ሁለቱ መንገድ ነው የምትመለሰው። ያለ እግዚአብሔር ቃልና ያለ እግዚአብሔር መንፈስ እጆቻችን ላይ የገቡ እንደምታውቀው አሁን ይነስም ይብዛ የፕሮቴስታንቱ ቁጥር ከመቼውም ጊዜ በላይ ከፍ እንዳለ አንዳንድ ጽሁፎች ያመለክታሉ።
እጅግ ብዙ ወጣት፣ እጅግ ብዙ ሴት፣ እጅግ በጣም ብዙ ወንዶች፣ ብዙ ታዳጊዎች ቤተክርስቲያን ውስጥ ከተዋል። በቅዱሳን ልጆች ተወልደው እያደጉ ያሉባት ቤት ናት። እነዚህም በትክክል አንጾ ለማሳደግ እዚህ አዲስ አበባ ውስጥ ባለች አንድ ቤተክርስቲያን ነው ተጋብዤ ለአገልግሎት ሄድኩ። ሲሄድ ወጣቶቹ በጣም ቢዚ ናቸው። ኬሮግራፊ ይባላል፣ ዛሬ ሲሰለጥኑ በጣም አየኋቸው። እሱ ሲያልቅ ደግሞ ድራማ የሚባል ተጀመረ። ከድራማ ሲቀጥል ደግሞ መነባነብ የሚባል በአብዛኛው የአርት ስራዎች ላይ ፎከስ አድርገው መጨረሻ ላይ አሁን ደግሞ እግዚአብሔር ቃል የሚያገለግለው ወንድማችን መጥተዋል፣ ለመድረኩ ለሱ እንሰጣለን ተብሎ ማገልገል ጀመሩ። ሳገለግል ኬሮግ ሲሰሩ ከነበሩት ውስጥ ጭምር ማገልገል ምን ማለት ነው? እነዚህ ሁሉ ጥሩ አይደሉም እያልኩ ሳይሆን ዋና ነገር ላይ ቤተ ክርስቲያን ትኩረት ካለማድረጉ ጋር ተያይዞ ውስጡ ያሉትን እንኳን ደጁን ልታስፈራ፣ ደጁን ወደ ውስጥ ልትጋብዝ አይደለም፣ ውስጧ የገቡትን እንኳን በትክክል ሀንድል ለማድረግ ትቸግራለች። ምን ማለት ነው? ከአገልጋይ ልጆች ላይ አጋንንት ይወጣል። ብዙ የአገልጋይ ልጆች አዲክትድ ናቸው፣ በሱስ ድራጊስት ናቸው ብዙዎቹ። ለምንድን ነው? ቸርች ይመጣሉ፣ ፕሮግራሞችን አቴንድ ያደርጋሉ። ያሉት ፕሮግራሞች እነዚህ ሰዎች እንዲቀየሩ በጣም እየረዷቸው አይደለም። ይሄንን የሚያደርጉት ብዙዎቹ እየመጡን ጭምር ነው። አየህ፣ ያለ እግዚአብሔር ቃልና ያለ እግዚአብሔር መንፈስ ሰው ልትቀይሩ አትችልም። ቤተ ክርስቲያን ወደዚህ መለኮት አይነት መምጣት አለባት። የምድራዊ ድርጅት አይደለችም፣ ሰማያዊ አካል ነች። ሌላ ቦታ ላይ አንድ መስሪያ ቤት ስራ ማስኪያጃ ብር ነው የሚመደበው። ቤተ ክርስቲያን ያላት ስራ አስኪያጅ መንፈስ ቅዱስ ነው። መንፈስ ቅዱስ ቤተ ክርስቲያንን፣ መድረኮችን፣ የግለሰቦችን ህይወት ገቨርን ማድረግ ሲጀምር አንብበን ማየተን እናውቃለን። የሐዋርያት ቤተ ክርስቲያን እንዴት ባላቅ እግዚአብሔር መንፈስ ሲገለጥ እንዴት አይነት ጃይንት እንደነበረች፣ ብዙ ነፍሳት ይድኑባት፣ ገዳሙ ይጸኑባት እንደነበረ አይተናል። ልክ እንደዚህ ቤተ ክርስቲያን ወደዚህ መመለስ አለባት ብዬ በጣም አምናለሁ። እግዚአብሔር ቃልና እግዚአብሔር መንፈስ በጣም ጥሩ። በጣም ብዙ ሀሳቦችን አንስታል። በጣም ብዙ ጊዜ የሚያስፈልጋቸው ናቸው እያንዳንዱ አርስቶች። ስራው በጣም ሰፊ ነው። የመከሩ ጌታ ደግሞ ሰራተኞችን እንዲልክ እንዲያበዛ መጸለይ ይገባናል። ስራው ሰፊ ነው። በትውልድና በወጣት ዙሪያ ጥሪያችንና ክብረ ስለመጣ ነቢ ዘመረ እንጂ ጋር አመሰግናለሁ። ተመልካቾቻችን አሁን ጨርሰናል። እንግዲህ ባለን ጊዜ እግዚአብሔር ይባርካችሁ። ወንጌል ለፍጥረት ብሎ ለመናገር በወንጌል የማያፈር ትውልድ ለማስነሳት የሁላችንም ድርሻ ነው።